ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያል ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ በየሳምንቱ በዚህ ሰዓት የተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ዘወትር ቅዳሜ ከጧቱ 6 ሰዓት ተኩል እስከ 7 ሰዓት ተኩል እየተዘጋጀ የሚተላለፍ ሲሆን ባለፈው ሳምንት በወንድማችን ተመስገን ከፐርዝ አውስትራሊያ የእግዚአብሔርን ቃል ይዘንላችሁ መቅረባችን የሚታወስ ነው። በዛሬው ዕለት ሁለተኛውን ክፍል ይዘንላችሁ ቀርበናል። እንደገና በመቀጠል ደግሞ የዮሐንስ ወንጌል የመጽሐፍ ቅዱስ ጥናት በተከታታይ የምናቀርበውን ቀጣይ ክፍል ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ። አምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ድረስ ጌታ ነው። ዛሬ ደግሞ ጌታ እግዚአብሔር እድል ሰጥቶን ቀን ሰጥቶን በህይወት ኖረን የህይወትን ቃል እንድንሰማ ከርሱ ስለሆነልን ያምላካችን እግዚአብሔር ስም የተባረከ ይሁን። ይሄንን ህያው የሆነውን ቃል ይሄን ዘላለማዊ የሆነውን ቃል ይሄን የማያረጀውን ቃል ይሄ ዓለማት የተፈጠሩበትን ቃል እግዚአብሔር ደግሞ ወደ ልቦናችን በመንፈስ ቅዱስ እርዳታ እንዲያመጣልን እንድንረዳው እንድንኖርበት በአምላካችን በእግዚአብሔር ፊት አጭር ጸሎት እንነዛለን። የዘላለም አምላክ ቅዱስ እግዚአብሔር አምላካችን እናመሰግናለን። አንተ ትልቅ ነህ ግን ማንንም አትንቅም። እግዚአብሔር ከሁሉ በላይ ነህ ግን ከሁሉ በታች ከሆነው ሰው ጋር ትገኛለህ። ዛሬ ደግሞ በሕያውና ዘላለማዊ በሆነው ቃል ወደኛ ስለምትመጣ ስለምትናገረን አቅጣጫን ስለምታሳየን እግዚአብሔር ወይ ቃልን ስለምትባርክልን ሁሉ እናመሰግናለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። የሚደንቀው ነገር የሚገርመው ነገር ሰዎች በአንድ ሀገር ውስጥ ሲገቡ በተለይ በዚህ ዘመን አሁን ባለንበት ከተማ በሰለጠነው ዓለም በጣም አገሩን አቀዋለው አላቀው ማለት አያስፈልግም። በገባንበት ማግስት በገባንበት ማለዳ በገባንበት ቀትርም ቢሆን በማንኛውም ሰዓት ላይ መኪና ተከራይቶ ወደሚፈልግበት አካባቢ ወይ ደግሞ ወደምትፈልጉበት ቦታ ለመሄድ ጂፒኤስአችሁን አስቀምጣችሁ የምትፈልጉበት አቅጣጫ ትሄዳላችሁ ወይ ምን ሄዳላችሁ። ይሄ ግሎባል የሆነ ፖዚሽን ሳተላይት ሲስተሙ ወደምትፈልጉበት አቅጣጫ ሁሉ በሰላም አድርሷችሁ የምትፈልጉትን ነገር አድርጋችሁ ትመለሳላችሁ። ስለዚህ የሰው ልጆችን በጣም ውስብስብ የሆነውን ምናልባት መሪ ምን ፈልገውን ምናልባት አገሩን የሚያቀውን ሰው ምንመረራበትን ምናልባት ወደምንሄድበት ሰው መሪ የሚያስፈልገንን ነገሮችን ሁሉ ሶልቭ አድርጎ በቀላሉ የምንፈልግበት ቤታ የምንፈልግበት ቦታ የምንፈልግበት ቤት የምንፈልግበት ሾፕ እየገባን በየቀኑ ኑሯችንን አቅልሎ እንገኛለን። ስለዚህ ይሄንን ጂፒኤስን ወይ ደግሞ አቅጣጫ ጠቋሚን የሰሩትን እግዚአብሔር ይባርካቸው ማለት እንወዳለን። ደስ ይለናል። የሚገርመው የሰው ልጅ ይሄንን ጂፒኤስ ደግሞ የሚከፈለውን ዋጋ ከፍሎ በደስታ ገስቶት የምድሩን መንገድ ይሄዳል ወይንም ወደ ተለያየ ማቅጣጫ ይሄዳል። ስለዚህ ዛሬ ደግሞ እኔ ለነግራችሁ መፈልገው ነገር አንድ ነገር አለ። እንዴት ነው ለምድሩ አቅጣጫ እንዲቀልል ብሎን እንዲሄድ በዚህ ምድር ላይ ያለነውን እንቅስቃሴ እንደፈለገን ከተንቀሳቀስን ወደ ሰማዩስ ይሄንን ጂፒኤስ ወይ ደግሞ የሰማዩን አቅጣጫስ እንዴት ብለን ነው የረጅሙን እንዴት ነው ማናስበው? የረጅሙ ነገር እንዴት ነው የሚከደው ብለን ለምን እንደሆነ ማንጠይቀው? ኑሯችን እዚ ነው፣ መጨረሻችን እዚ ነው። ተወለድን፣ አደግን፣ በላን፣ ጠጣን፣ አገባን፣ በቃ መጨረሻ መሰናበት ነው ወይስ ሌላ ነገር አለ? መጽሐፍ ቅዱስ እንደዚህ አይደመድምም አለ ይለናል። የዘላለም ህይወት ይባላል። ታዲያ የዘላለም ህይወትን ስለ መንፈሳዊና ስለ ሰማያዊው ነገር ስንነጋገር ታዲያ መንፈሳዊው እንደገና ደግሞ ሌላ ናቪጌተር ያስፈልገናል ብለን መነጋገር አለብን ብለን ዛሬ ማሰብ ያስፈልጋል። በህይወታችን ውስጥ ሁሉም መንገድ የምንለው ነገርን እናቆመውና አንድ አቅጣጫ የሚመራን አንድ ወደ ሰማይ የሚወስደን አንድ ወደ እግዚአብሔር መንግስት የሚያስገባን አንድ እግዚአብሔር ወደሚፈልገው መንገድ የሚመራን ዛሬ ያንን ጂፒኤስ እንፈልጋለን። ዛሬ ያንን አቅጣጫ ጠቋሚውን እንፈልጋለን። ዛሬ ያንን ትክክለኛ የሆነውን ጋድ ፖዚሽን የሆነውን ነገር እንፈልጋለን። የእግዚአብሔርን ፖዚሽን የእግዚአብሔርን ትክክለኛ ምሪት እግዚአብሔር የሚፈልገውን አቅጣጫ ልንይዘው
የቱን ነው እግዚአብሔር ሆይ አቅጣጫ ጠቋሚ ልሰጠን የምትፈልግ ብለን መጽሐፍ ቅዱሳችንን ስንጠይቀው መጽሐፍ ቅዱሳችን ሙሉ ነው። ለማንኛውም ነገር ሙሉ ነው። ለትዳራችን ሙሉ ነው። ለልጆቻችን ለማሳደግ ሙሉ ነው። ለስራችን ሙሉ ነው። ለእያንዳንዱ የእድሜ ክልላችን ከህፃንነት እስከ አዋቂነት ከታናሽነት እስከ ጉልምስና ለሁሉም መጽሐፍ ቅዱስ መልስ አለው። ስለዚህ መጽሐፍ ቅዱሳችንን ዛሬ እንጠይቀው። ምንድነው እግዚአብሔር ሆይ በመድረክ ላይ በቴክኖሎጂ ተደግፈን በመፈልገው ቦታ እንሄዳለን። ሰማይህ ጋር ለመምጣት ምን አይነት ጂፒኤስ ነው የሚያስፈልገን? እንዴት እንምጣ ብለን መጽሐፍ ቅዱስን እንጠይቀው። እግዚአብሔር ደግሞ መጽሐፍ ቅዱሴን ይሉና አንብቡት ይለናል። የትን አንብበው ብለን ስንናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ከገባችሁ ጂፒኤስ ታገኛላችሁ ይለናል። ዛሬ ፈቃደኛ ናችሁ እናንተ ያንን ለማየት? ዛሬ ፈቃደኛ ናችሁ ያንን ለማንበብ? ዛሬ ፈቃደኛ ናችሁ ያንን ጂፒኤስ የግላችሁ አድርጋችሁ ያንን የሰማዩን መንገድ ለመመራት? አይ አለበለዚያስ በሁሉም አቅጣጫ ሄጀ ሰማይ ገባለው ይያልን ይሄንን የዋህነት ሐሳብ ያሰብን ይሆንነ? በፈለገው አቅጣጫ ይከዳል ያው ይደረሳል ቦታው አንድ ነው የሚባለው ይሄንን ቢሂል የሞኝነት ንግግር ታስቡት ይሆንነ? እንደማታስቡት እርግጠኛ ነኝ። ነገር ግን እንደዚህ ላል መጽሐፍ ትክክለኛው ናቪጌተር ትክክለኛ አቅጣጫ ጠቋሚ ትክክለኛ ወደ ሰማይ ልንገባበት ያለውን መንገድ መጽሐፋችን እንዲነግረናል። አለዚህ ጋር GPS ይለናል። አለዚህ አቅጣጫ ጠቋሚ ይለናል። አለዚህ ጋር ወደ አብ መምጫው መንገድ ይሄ ነው ይለናል። ታዲያ ይሄንን መንገድ ለምን በጋራ እናየው? እንደዚህ ላል መቼም ዮሐንስ ወንጌል ምዕራፍ 14 ላይ ልባቸውም ደቀ መዛሙርት የታወከበት ወቅት ነው። እውነት ነው። መንገድ ሲጠፋ እንታወካለን። አቅጣጫ ይጠፋበት በተለይ እንግዳ ሆነን ወደዚህ ሀገር ስንመጣ ወይም ወደ ገባንበት ሀገር ስንገባ አቅጣጫ ሲጠፋ ምልክት ያደረግነው ነገር ሲቀየርብን አላጋጠማችሁ? ጠብቀኝ ያላችሁን ሰዎች ሳታገኙት ስትቀሩ አዲስ ከተማ ውስጥ ገብታችሁ ግራ አልገባችሁ? እንደቀ መዛሙርት እኮ እንደዚህ ናቸው። ልባቸው ታወከ፣ አቅጣጫ ጠፋ፣ መንገድ ጠፋ። የሚቀጥለው ነገር ምንድነው? ይሄድነው ለጌታ ወይ ካንተ ጋር እስካሁንም አለን? ልባቸው ታወከ፣ ጥያቄ በዛባቸው። ስለዚህም እንደዚህ አሉ፣ ኢየሱስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ ደግሞ አላቸው። በአባቴ ቤት ብዙ መኖሪያ አለ፣ እንደዚህ ባይሆን ባላልኳችሁ ነበር፣ ካለ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄ ስፍራ አዘጋጅላችሁ በኋላ እኔ ደግሞ እመጣለሁ፣ እኔ ወዳለሁበት ደግሞ ምን አደርጋችኋለሁ? ወስዳችኋለሁ ካለ በኋላ ወደምትሄድበት ታውቃላችሁ፣ መንገዱን ታውቃላችሁ አላቸው። ቶማስ ጌታ ሆይ ወዴት እንደምትሄድ ምን አለልን እኛ አናውቅም፣ መንገዱን ማን ይነግረናል? እንዴት ነው ይሄ መንገድ የሚታወቀው? እንዴት ነው ወደ ሰማይ እኔ ሄዳለሁ፣ አዘጋጅላችኋለሁ፣ ደግሜ እመጣለሁ፣ ወስዳችኋለሁ? አሜዚንግ፣ በቃ ደስ የሚል ነገር ነው። ግን እንዴት ነው መንገዱ? እንዴት ነው አቅጣጫ ጠቋሚው? የት አለ? ጂፒኤሱ የት አለ? ናቪጌተሩ የት አለ? ማን ነው የሚመራን እንደዚህ አድርጎ? እሱ በጣም ቀላል ነው አለ ኢየሱስ። ይሄ በጣም ቀላል ነው። ልንገራችሁ፣ የሚሆነው እንደዚህ ነው። እኔ መንገድ ነኝ። ክብር ለኢየሱስ ይሁን። በቃ እኔ መንገድ ነኝ። መንገድ ነው የምትፈልጉት? እኔ መንገድ ነኝ አለ። ይሄ የደቀ መዛሙርቶቹን ልብ ትንሽም ቢሆን በቃ ፍንጭ እረፍት ነህ እንዴ መንገዱ? ልክ የጠፋባችሁን መንገድ ስታገኙት ደስ እንደምትሰኙት ሁሉ ኢየሱስ መንገድ ነኝ፣ እኔ መንገድ ነኝ። ልባችሁ አይታወክ፣ ልባችሁ አይጨነቅ፣ ልባችሁ አይረበሽ፣ እኔ መንገድ ነኝ። ከዛ በኋላስ እውነተኛ የሆነ ደግሞ መንገድ ነኝ። አንዳንድ ጊዜ መንገድ የሚመስሉ መንገዶች አሉ፣ ግን የውሸት ናቸው። አንዳንድ ጊዜ የእውነት የሚመስሉ አሉ፣ ግን ጥቂት ስትራመዱባቸው ውሸት ናቸው። ነገር ግን ኢየሱስ ምን አለ? እኔ መንገድ ነኝ። ይሄ መንገድ ቀላል መንገድ አይደለም፣ የእውነት መንገድ ነው። ክብር ለኢየሱስ። የእውነት ነው። ብዙ መንገዶች አሉ፣ ብዙ የሚመስሉ አሉ፣ ግን እነሱ መንገዶች አይደሉም። ግን እነሱ መንገድ መጨረሻቸው መንገድ አይደለም። ይሄኛው መንገድ ግን አለ የእውነት ነው። ብዙ አቅጣጫ ጠቋሚ የሚመስሉ አሉ፣ ብዙ ናቪጌት የሚያደርጉን አሉ፣ ግን እነሱ አይደሉም፣ የእውነት አይደሉም። ጥቂት ጊዜ የሚሰሩ የሚመስሏችሁ ጥቂት ጊዜ ልታረጓቸው መንገድ ልትጀምሩባቸው ያሉ ግን የማያደርሷችሁ መንገዶች ናቸው። አሁን እነግራችኋለሁ፣ እውነት እኔ ነኝ። እውነተኛው መንገድ እኔ ነኝ። ይሄኛውን መንገድ ስትይዙት፣ እውነተኛውን ስትጨብጡት ሕይወት ነኝ። ስለዚህ ኢየሱስ ክርስቶስ ሲናገር
እንግዲያውስ አትታወቁ ልባችሁ አይጨነቅ ቤተ ዘጋጅቶላችኋል እኔ መንገድ ነኝ ለዛ እኔ ደግሞ እውነት ነኝ ለዛ እኔም ደግሞ ህይወት ነኝ አለ ስለዚህ ዛሬ ነግራችኋለሁ ወገኖቼ ሆይ በብዙ አቅጣጫ ውስጥ የምንታወክ በብዙ አቅጣጫ ውስጥ የምንጨነቅ በብዙ አቅጣጫ ውስጥ ስለ ሰማያዊውና ስለ እግዚአብሔር መንግስት ግራ የገባን በብዙ አቅጣጫ ጽድቅ የምንፈልግ ሰዎች በብዙ አቅጣጫ ወደ እግዚአብሔር መንግስት ልንገባ የምንፈልግ ሰዎች አንድና አንድ መንገድ አለ ልክ ጂፒኤሱ ትክክለኛ አቅጣጫ ሞልተንበት ሄደን ዳድራሻው ላይ እንደምንደርስ የሰማዩ መንገድ ያለ ኢየሱስ ክርስቶስ የለም እንዲህ ይለናልና መጽሐፍ እኔ መንገድ ነኝ አለ ከዚህ ውጪ የሆነ መንገድ የለም አለ እኔ እውነት ነኝ አለ ከሱ ውጪ የሆነ እውነት የለም እኔ ህይወት ነኝ አለ ከሱ ውጪ የሆነ ህይወት የለም ስለዚህ ወገኖቼ ሆይ ወደዚህ መንገድ ያልገባን ሰዎች ምን ነው ወደዚህ መንገድ እንድትገቡ በጌታ ፍቅር ለምናችኋለሁ ወገኖቼ ሆይ ብዙ እውነት የመሰላችሁ ነገሮች ካሉ ዛሬ ገነ እውነቱ ኢየሱስ እንደሆነ በጌታ ርህራሄ ልነግራችሁ ወዳለሁ ወገኖቼ ሆይ ብዙ ነገሮች ህይወት የመሰላችሁ ነገሮች ሁሉ ህይወት የውሸት እንደሆነ ልነግራችሁ ህይወት የሆነው ኢየሱስ እንደሆነ ልነግራችሁ ወዳለሁ ስለዚህ ወደዚህ መንገድ ነው ወደዚህ እውነት ነው ወደዚህ ህይወት ነው እሱ እውነተኛ መንገድ ነው ወደ ሰማዩ ወደ እግዚአብሔር ወደ ዘላለማዊ ህይወት መግቢያ ሌላ መንገድ የለም ኢየሱስ ያድናል አሜን የዮሐንስ ወንጌል ጥናታችንን ዛሬ ደግሞ እንቀጥላለን ባለፈው ሳምንት የዮሐንስ ወንጌል ምዕራፍ 5ን ማጥናት ጀመረን ነበር በዚህ ክፍል ላይ ያየናቸው ነገሮች አሉ የተማርነው ትምህርት አለ ትምርቱን በጥቂቱ ለማስተዋወስ ያክል በመራፍ 5 ላይ ምናገኘው ለ38 አመት ጀምሮ ታሞ የነበረ ሰውን ጌታ ኢየሱስ በተሳይዳ በመተባል መጠበቂያ ጋር አግኝቶት እንደፈወሰው ተአምራዊ በሆነ መንገድ እንደፈወሰው አልጋን ተሸክመ ሄድ ብሎት እንደተራመደ ተመልክተናል ዛሬ ደግሞ እንግዲህ በዚህ ሳምንት ላይ ምንመለከተው እነዚህን ነጥቦች አንስተን ጌታ ኢየሱስ ይሄንን ተአምራት በመጠቀም ያስተማራቸውን ትምርቶች አብረን ደግሞ እንመለከታለን ጌታ ኢየሱስ እንግዲህ ዛቦታ ላይ ያደረገው ተአምራት ለብዙ ሰዎች ትምህርት ነው ሲሆነው ያውቸ ደግሞ አይደለም ያይሁድንም ደግሞ አክራሪነትን በጥቂቱ ተመልክተን ነበር ሰንበት በሚለው ነገር የትልቅ የሰውየው ትልቅ ፈውስ ይያለ እነሱ ግን አክረው ተመልክተው የነበረው ህጋቸውን ብቻ ነው እሱ ህጋችንን ሻርክ ወይም ደግሞ ሰንበትን ሻራ የሚለው ነው እንጂ እነሱ የታያቸው ጌታ ኢየሱስ ያደረገው ምልክት አልነበረም እሱ የታያቸው ነገር ግን ጌታ ኢየሱስ ግን በዛ ቦታ ላይ ግን የክርስቶስን ማንነት የሚናገር ምልክት ነበር ጌታ ኢየሱስ ያደረገው እንግዲህ እነ ምልክት እንግዲህ ሲያደርግ ጌታ ኢየሱስ ብዙ ነገሮችን ተጠቅሞባቸው የነበሩትን ሁኔታዎች በሙሉ ይሄንን ሐሳብ ለመሰብሰብ ታሪኩን ራሱ ተጠቅሞበታል። ይሄንን ሰው ሲፈውሰው ሁለት ዓላማ ነው ያለው። አንደኛው ዓላማ ለዚህ ሰው ፈውስ እንዲሆንለት ረፍት እንዲሆንለት ነው ያደረገው። ምክንያቱም እዚህ ክፍል ላይ ራሱ ሲነግረን ይሄ ሰው ከ38 ዓመት ጀምሮ እንደዚህ እንደነበረ አውቆ ብሎ የሚናገር ክፍል አለ። ባለፈው አንብበነው እንደነበረው እንደዛ እንደነበረ አውቆ ጌታ ኢየሱስ ልትድን ተወዳለ ሆይ ብሎ ጠይቆት ነበር። ስለዚህ አንደኛው ዓላማው ባለፈው የተማርነው ትምህርት ነው እሱኛው ምንድነው ለዚህ ሰው ረፍትን ሊሰጠው መዳንን ሊሰጠው ከህመሙ ሊያሳረፈው ነው ጌታ ኢየሱስ ነገር ያደረገው መልካምነትን ያደረገለት ምህረትን ያሳየው ነገር ግን ከሱ ጋር ደግሞ አብሮ ተደረበው ደግሞ ሁለተኛ ደግሞ ዓላማ አለ ያም ደግሞ ምንድነው ብላችሁ ብትሉ የዚህኛውን ተአምራት በመጠቀም ይሄንን ፈውስና ተአምራት በመጠቀም ጌታ ኢየሱስ ሊያስተምር የወደደው ትምህርት አለ ያንን ደግሞ ትምህርት ደግሞ ሲያስተምራቸው የመረጣቸው ዋና ዋና ነገሮች አሉ። ዮሐንስም ደግሞ ታሪኩን ሲያስቀምጥልን እነዚህን ቁልፍ ቁልፍ ቃሎች የተጠቀማቸው ነገሮች አሉ። እነዛ ሁኔታዎች በሙሉ ስንመለከተው የአይሁድ ህዝብ በሙሉ ሐሳባቸው ወደ ክርስቶስ ተሰብስቦ ጥያቄ እንዲጠይቁ የሚያደርጋቸው ነገሮች ነው ጌታ ኢየሱስ ያደረገው። ምክንያቱም ያንን ተአምራት ክብሩን ለመግለጥ ነው የተጠቀመበት። ሁለተኛው ዓላማ ማለት ነው። ክብሩን ገለጠበት ስለሱ ማንነት አስተማረበት ጌታ ኢየሱስ። ስለዚህ እንግዲህ ለዛሬ ደግሞ እንግዲህ መግቢያ እንዲሆነን ባለፈው ሳምንት እንደዚሁ አንብባነው ነበር ክፍሉን ከዛ ክፍል ላይ በመጀመር ሶስት ቁልፍ ቃሎችን በመጥቀስ እንጀምር። ዮሐንስ እነዛን ቃላቶች ሲናገራቸው የነገሩን ምን ያክል ከባድ ሁኔታ እንደፈጠረ ለማሳየት የነገሩን ኢንቴንሲቲውን ለማሳየት ዮሐንስ ሆምሮ እነዚህን ቁልፍ ቃሎች የተጠቀመባቸው እነዛን ቁልፍ ቃሎች ተናገረ ለጀምር። የመጀመሪያው ቁልፍ ቃልም እናገኘው ቁጥር 1 ላይ ነው እሱ ምዕራፍ 5 ቁጥር 1 ላይ ባለፈው እንደዚሁ አንብበናል ዛሬ ደግሞ እነዚህን ቃሎች ብቻ እየመረጥን ምን ይላል የአይሁድ በዓል ነበር ብሎ ነው ሲጀምርላቸው። ባለፈውም ጥቂት ተናገር ያለው ይህን ነገር በዓል በሚሆነበት ሰዓት ላይ ህዝብ የሚሰበሰብበት ሰዓት ነው። በተለይም ደግሞ ኢየሩሳሌም ከተማ ላይ ስንሄድ ኢየሩሳሌም ከተማ እንደዚሁ ዝም ብላ አይደለችም ብለናል የሃይማኖት መናገሻ ናት ብለናልና በዛ ቦታ ላይ በዓል ነበር ብሎ ሲናገር
هزبوج يسبب سبالو يمي سبب سبوت من دمو هزبوج زملو تراوسوس هون يمي سبب سبوا بزواه تلا يمي سبب سبوا لا حيوانات قد ميلو حيوانات ميلو النجار أكبره يمي زو هزب هجون يميك بزواه تلا يمي سرال ميلو النجار قد ميلات شو سوتش يمي سبب سبوبات كأنه يبارك أنا مالت بنيا ما جراسك النهال لما سالي حيوانات كذيلة سوتش بترى يمنجر يعني حيوانات ميا كبرو سوتش يحيوانات بقارب ميونة بسالي بعد نبوت هاي سبب سبوا نملك تعلن لكن ده زانب برا ኢየሱስ የፈወሰበት ቀን ሰዎች በተለይም ደግሞ የሃይማኖት ሰዎች የሚሰበሰቡበት ቀን ላይ ነው ሁለተኛው ደግሞ ቁልፍ ቃል ደግሞ እናገኘው እዛ ዮሐንስ ምዕራፍ 5 ቁጥር 1 ሁለተኛው ክፍሉ ላይ ማለት ነው እሱ ቁጥር 1 ላይ ሁለት ቁልፍ ቃሎች ነው የተናገረው ያይሁድ ባል ነበር ቀኑ በባል ቀን ሁለተኛው ደግሞ ያደረገበት ስፍራ ስንመለከተው በኢየሩሳሌም ከተማ ላይ ነበር ከኢየሩሳሌምም ደግሞ ለቤተ መቅደሱ በጣም አቅራቢያ የሆነ ቤተሳይዳ የሚባል ቦታ ላይ ነው ሲያደረገው ኢየሩሳሌም ስናያት የሃይማኖት ከተማ ናት ቀደም ጥቂት ተናግሬዋለሁ ለምሳሌ የተለያዩ ምነቶች በዚህ ዘመን እንኳን بنመለከት የሆነ በዓላቸው ሲደርስ ከዛ ሃይማኖት ጋር የሚገናኝ ሃይማኖታዊ ከተማዎች አሉ። ለምሳሌ በሙስሊሙም بنመለከት በክርስቲናውም بنመለከት ሃይማኖታዊ ተብሎ የሚታመኑ ከተሞች ላይ ህዝብ ይሰበሰባል። ልክ እንደሱ እንግዲህ በበዓል ቀን በአይሁድ በዓል ቀን ለአይሁድ በዓል ደግሞ ማዕከላዊ የሆነች ኢየሩሳሌም በመትባለው ከተማ ላይ በዛ ቦታ ላይ ሰዎች የሚሰበሰቡበት ከተማ ላይ ከተማውን መርጧል። እንደውም ከከተማው ውስጥ እንደውም ለቤተ መቅደሱ አቅራቢያ የሆነ ቦታ ነው ጌታ ኢየሱስ የመረጠው። ሶስተኛ ቁልፍ ቃል ደግሞ ይነግረናል። እሱኛው ደግሞ በኋላ ላይ እሱም ይናገረው ቁጥር 10 ላይ ስንመጣ ነው የሚናገረው። እንደዚህ ይላል ያም ቀን ሰንበት ነበር ይላል። በተለይም ደግሞ ይሄኛው ነው የሚናገርበት አነጋገሩ ራሱ የነገሩ ምን ያክል ከባድ እንደሆነ ለማሳየት ነው ሲተጠቀምበት ዮሐንስ። እንደዚህ ይላል ከቁጥር 9 ለምሳሌ ጀምሬ ብናገር ሶዮን አልጋህን ተሸከመ ሂድ ብሎ አለው ጌታ ኢየሱስ። ከዛ ወዲያውም ሶዮ አልጋውን ወዲያውም ሶዮ ዳነ አልጋውንም ተሸክሞ ሄደ ብሎ ይናገረና ያልጋውን መሸከሙን ከተናገረ በኋላ ወዲያውንም ይነግረን ነገር ያም ቀን ሰንበት ነበር ነው ሲሚለው። ምክንያቱም በሰንበት ቀን አይሁዶች አንድ በዓል አላቸው። ያ ምንድነው እሱ ሰንበት በሚሆነበት ጊዜ ላይ ማንም ሰው ስራን እንዲሰራ አልተፈቀደለት። ሰንበት ማለት በአይሁድ እምነት ስራ የሚሰራበት ቀን አይደለም። ለዛ ነው አልጋን ተሸከም ብሎት ሶዮ ተሸከመ ካለ በኋላ ወዲያው ነው ዮሐንስ አሳሰበን ያ ቀን ሰንበት ነበር አለ። በሰንበት ቀን በአይሁድ እምነት ውስጥ ስራ አይሰራም። መሸከም አይቻለም መንካት አይቻለም። በተለይም ደግሞ ኢየሱስ በመጣበት ሰዓት ላይ በዚህ ምድር ላይ በነበረበት ዘመን ላይ በጣም ከሮ ነበር። ኢየሱስ ልክ በዛ ቀን ላይ ነበር የተፈወሰው። ስለዚህ ኢየሱስ በዓል መምረጡ ከተማ መምረጡ ሃይማኖታዊ ከተባት መርጦ እንደገና ደግሞ በሰንበት ቀን ያደርጉት ሶዮውንም ሲፈውሰው ደግሞ ሚስጥር አላደረገው በልብቅ አይደለም ሲያደርገው በግልጽ አይሁዶች መሐከል አልጋውን በሰንበት ተሸከማለው ተሸከመ ራሱ ሲለው ሰንበት መሆኑ ጠፍቶበት አይደለም ነሱንም እንደሚያስቆጣ ጠፍቶበት አይደለም ግን ሊያስተላልፍ የፈለገው መልእክት አለ። ቦታውን ፈልጎ ነው የመረጠው በአይሁድ በዓል ቀን በኢየሩሳሌም ሃይማኖታዊ ከተማ ላይ በሰንበት ቀን ሰው ፈወሰና አልጋውን አሸከሙ። ያ ባይሁድ ዘንድ ትልቅ ቁጣ አስነሳ። በሙሉ ሰበሰባቸው። የኢየሱስም አገልግሎቱና ማንነቱ ባይሁድ ዘንድ ከዚህ በኋላ ነው ሲታወቀው። እንግዲህ የመቀበልና ያለመቀበልም ራሱ ምርጫ እዚህ ቦታ ነው ስምናገኘው። እስካሁን ድረስ አይሁዶች ከኢየሱስ ጋር በዮሐንስ ወንጌል ላይ ያለውን ታሪክ ሂደት ስንመለከተው ከኢየሱስ ጋር ግልጽ የሆነ ጠብ አይሁድና በኢየሱስ መካከል አንመለከትም። ነገር ግን እዚህ ቦታ ላይ ግን ሲመጣ ግን ግልጽ የሆነ ጠብ ነው ከዚህ በኋላ የመጣው። ምርጫ የደረሱበት ሰዓት ነበር እሱ። እዚህ ቦታ ላይ ክርስቶስን እንደ መሲህ ተቀበሉት ቢሆን ኖሮ ለመዳን በሆነላቸው ነበር። ነገር ግን እነሱ ደግሞ ለመቃወም መረጡ። ስለዚህ እዚህ ቦታ ያለው ስኮሲ ነገር ምን ይላል? ከዚህ ጊዜ ጀምሮ ጌታ ኢየሱስ ሊገሉት እንደፈልጉ እንደነበረ ይናገራል። አይሁድም ከዚህ የተነሳ ኢየሱስን ከዚህ ጊዜ ጀምሮ ሊገሉት ፈልገው ነበር። ለምን ስለተቃወሙት ግልጽ የሆነ ጠብ ነው ሲመጣው። የኢየሱስም ደግሞ ማንነቱና መሲህን ስለራሱ ያሳያቸው ያለው ማንነት ወደ ፐብሊክ ነው ሲመጣው ወደ አደባባይ ነው ጌታ ኢየሱስ ያመጣው። ያገልግሎቱ ሺፍት ያደረገበት ቦታ ነው። እንግዲህ ከዚህ ጋር ታዲያ በታምራት ውስጥ ያስተማራቸው ትምህርቶች አሉ። ይሄንን ታምራት ጌታ ኢየሱስ ባደረገበት ሰዓት ላይ መለኮትነቱን የሱን አምላክነት መሲህነቱን የሚገልጡ 3 ዋና ዋና ትምህርቶችን ጌታ ኢየሱስ በዚህ ቦታ ላይ ያስተማራቸው። እነዚህ እንግዲህ መጀመሪያ ላይ እንመለከታቸዋለን። የመጀመሪያ አስተላልፈው መልእክት ምንድነው ብለን ስንል የመለኮትነትን ስልጣን ነበር እሱ ያሳያቸው። ወይንም ደግሞ ከእግዚአብሔር ጋር የመተካከልን ስልጣን ነው ያሳያቸው። ቀደም የተናገርኩትን አስተውሱ። ከዚህ በፊት ያየነው በሰንበት ቀን ነው ሶዮን አልጋን ተሸከም ያለው። መጀመሪያ አስቆጣቸው እንዴት በሰንበት ቀን ሰው አልጋን እንዲሸከም ታረጋለ ነው። ነገር ግን ጌታ ኢየሱስን ከዛ በኋላ በሰጣቸው መልስ በእነሱ ጋር ባለው ክርክር ውስጥ ነው ትምህርቱን እየሰጣቸው ያለው።
ምዕራፍ 5 ቁጥር 18 ላይ ስንመለከት የመጀመሪያውን ትምህርቱን እንመለከታለን እንደዚህ ይላቸዋል እንግዲህ አለ ሰንበትን ስለሻረ ብቻ አይደለም ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ የሚናገርበት ኢንቶኔሽን ራሱ ማለት ነው ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር ብሎ ይናገራል እግዚአብሔርን እንደ አባት አድርጎ የሚያስቀምጡባቸው ቦታዎችን በብሉይ ኪዳን ውስጥ እናገኝ እንችላለን ነገር ግን ራስን ከእግዚአብሔር ጋር በማስተካከል ባለበት ድምጻት አለ ያንን የሚናገሩት ኢየሱስ ግን የተናገረበት መንገድ ግን ራስን ከእግዚአብሔር ጋር አስተካክሎት ነው የተናገረው ንጽጽሮች አሉ እንደውም እነዚህን ትምህርቶች ስንማር ንጽጽሮቹን ሁላችንም አተኩረን ብንሰማቸው ጥሩ ነው እሱ እያንዳንዱ ንግግር ላይ እሱንና አብን እያነጻጸረ ነው የሚያስቀምጥላቸው ራስን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ተቆጥቦ ብሎ ይናገራል ምንድነው እሱ የመለኮትነት ስልጣን ከእግዚአብሔር ጋር የመስተካከል ስልጣን ማንንም ሰው በመጽሐፍ ቅዱስ ውስጥ ራሱን ከእግዚአብሔር ጋር አላስተካከለም ለማስተካከል የሞከረም ካለም እግዚአብሔር ራሱ ይጠሏል ለምሳሌ ወደቁ መላእክቶችን ስንመለከታቸው ልክ እንደዛ ነው የሆነው ራሳቸውን ከእግዚአብሔር ጋር ለማስተካከል አይችሉም ማንንም ሰው አዳምና ሔዋንንም ስንመለከት ራሳቸውን ከእግዚአብሔር ጋር ለማስተካከል ያደረጉት ጥረት ነበር እሱ የጣላቸው ነገር ግን ኢየሱስ ጋር ሲመጣ ግን ራሱን ከእግዚአብሔር ጋር አስተካክሎ ይናገራል ለምንድን ብለምንል እሱ ራሱ ምንድነው እግዚአብሔር ነው እንዶም በዛ ብቻ ነው ማላቆም ይሄ ራሱ ሲያስቆጣቸው አይሁዶቹን እንደዚህ ብሎ ይነግራናል ምዕራፍ 5 ከቁጥር 2 እስከ 23 ድረስ እንደዚህ አላቸው ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ብሎ ተናገረ ወልድን የማያከብር የላከውን አብን አያከብርም አላቸው እነሱ በዛኛው ሲደነቁ እግዚአብሔር አባቴ ነው ሲል ኢንዳይሬክት በሆነ መንገድ ነበር የተናገረው ቀጥተኛ ንግግር አልነበረም አነጋገሩ ነበር ራሱ ከእግዚአብሔር ጋር አስተካከለ ብሎ ያስቆጣቸው ግን እኩልነቱን ግን ግልጽ አድርጎ ነው ሲያስቀምጣላቸው እሱ ምንድነው እሱ ሰዎች ሁሉ አብን እንደሚያከብሩት በነገራችን ላይ በመጽሐፍ ቅዱስ ስንመለከት እግዚአብሔር በክብሩ የሚደራደር አምላክ አይደለም ማንንም ሰው በክብሩ ላይ ከተነሳ እግዚአብሔር ይቆጣል ለየትኛውም ሰው አልተፈቀደም ለየትኛውም መልአክ አልተፈቀደም በመጽሐፍ ቅዱስ ያለው ቅዱሳን በሙሉ ራሳቸውን ከእግዚአብሔር ጋር አስተካክሎ አይናገሩም ወይም ደግሞ አብ የሚከበረውን ያክል እነሱ አይከበሩም ማንንም ሰው የማይጋራው ክብር አለው እሱ ምንድነው አምላክነቱ ነው ያ አምላክነት በክርስቶስ ኢየሱስ ተገልጧል እኔና አብ አንድ ነን ያለው ያንን ነው ምናላቸው ሰዎች ሁሉ ሌሎች ሰዎች በእውነት ሊናገሩት ያልደፈሩት መላእክት እንኳን የማይደፈሩትን ቃል ነው እሱ የተናገረው አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም አላቸው ፍርድን የሰጠበት ስለ ፍርድ በኋላ ላይ እንመጣለን ይሄኛውን በኋላ የተናገረው ነገር ነው ነገር ግን ያንን ያደረገበት ምክንያት አብ ራሱ ያደረገበት ምክንያት ምንድነው እሱ ወልድን አብ ከሚከበረው እኩል ይከበራል ያነሰ አይደለም እኩል ይከበራል የክርስቶስ መለኮትነት የክርስቶስ ክብሩ አንዳንድ ሰዎች እንደ ፍጥሩ ላይውት ይፈል አድርገው የሚያስቀምጡ አስተማሪዎች አሉ አንዳንድ አስተማሪዎች እንደ መልአክ አድርገው ክርስቶስ እንዳንዱ መልአክ እንደሚከበር አድርገው የሚያስቀምጡ አስተማሪዎች አሉ ግን መጽሐፍ ቅዱስ ግን የሚያስተምረን አይደለም በተለይም ደግሞ ዮሐንስ ወንጌል ግልጽ አድርገው የሚያስተምረን ያንን አይደለም ኢየሱስ ክርስቶስ ከአብ እኩል ይከበራል ከተለያየ የመጽሐፍ ቅዱስ ክፍል ጋር ማብሮ ሊዱልን ይችላሉ ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ስንመለከት እርሱ በእግዚአብሔር ዘንድ ሲኖር ሳለ ብሎ ይነግረናልና እርሱ ከእግዚአብሔር መልክ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከለን መቀመጥ እንደሚገባ ነገር አልቆጠረውም ይላል ከዛ ራሱን ባዶ አድርጎ እንደመጣ ነው ሲያስተምረን ግን መጀመሪያ ላይ የሚናገረው ቃል ምንድነው የኢየሱስ ክርስቶስ ስፍራው የት ነው ብለ ስንል ከእግዚአብሔር ጋር መተካከል ነው ራሱ እግዚአብሔር ነው ቀጥሎ ደግሞ ልክ እንደዚህ ነው መለኮትነቱን የሚገልጥ ደግሞ ሁለተኛ ስልጣን ይናገራል የመጀመሪያው ከእግዚአብሔር ጋር የመተካከል ስልጣን እኩል የመከበር ስልጣን ሁለተኛው ደግሞ የትኛው ፍጥረት በራሱ የሌለው ነገር ኢየሱስ ክርስቶስ ወይንም ደግሞ በአምላክ ዘንድ ብቻ የሚገኝ ነገር አለ ብሎ ነው ሲነግራቸው እሱ ምንድነው ህይወትን የመስጠት ስልጣን ቁጥር 21 ላይ ለምሳሌ ስናነብ እንደዚህ ይላቸዋል አብ ሙታንን እንደሚያስነሳ ህይወትም እንደሚሰጣቸው እንደዚሁ ወልድ ደግሞ ለሚወዳቸው ህይወትን ይሰጣል ምንድነው ነው የምንመለከተው ንጽጽር ነው ራሱን ከእግዚአብሔር አብ ጋር እያነጻጸረ ነው ሲነግራቸው ሰው ምንም ያክል ቢመራመር ምንም ነገር ቢሰራ የሚሰራቸው ነገሮች በሙሉ በደን ናቸው ህይወት እንደሌላቸው ይታወቃል ነገር ግን በምድር ላይ ምንም መለከታቸው እነዚህ ህይወት ያላቸው ፍጥረቶች በሙሉ ህይወትን ከማተቀበሉ በራሳቸው ህይወት የላቸው ከማተቀበሉ ብለን ብንል ከእግዚአብሔር ከራሱ ነው የተቀበሉት አምላክ ነው እንጂ ህይወትን የሰጠን እኛ ለሌላው ምን ሰጠው ህይወት የለንም እኛ ሁላችንም የተቀበልን ሰዎች ነን እግዚአብሔር ግን በራሱ ህይወት አለው ህይወትን እንደውም ሰጪ ነው ያ የእግዚአብሔር ኳሊቲ የሆነው ነው
يا يكزيابير ملا يا يهونون تلقنا قرانا سنة جيتا يسوس السون دالو نقراتشو أب أنت أترو مانو أب متانا دمي أسنا سنة هيوتن دمي ساتاتشو اندزيو دغمو كسوغار اكولا رغو مانو راسونا يشو كزيابير كانت دمي أستكاكر كأبغار اكولا رغو منا يلاتشو اللسو والدم دمو لميو داتشو هيوتن يساتال مراف أندلي يسوس كريستوسن أملاكنا تملكتن نبرسو قال نبره قالم اغزابير نبره يالون اون دو بتغبار انديت اغزابير اندهونه يزرزري نغراچوال ايهنو لا دمو يارغ يالو بسراو تاامرات بمنسات نوصو هيوت يمستت سلطان على يسوع براسو هيوت هالو عندي مصحف قدس كفل دو بانه بدس يلهني ازي غير بتغناني قولاسياس مراف 1 كقطر 15 اسك 17 درس بنانب ብዙ ጊዜም ደግሞ የሚጠቀስ ክፍል ይመስለኛል ኢየሱስ ክርስቶስ መለኮትነት የሚያሳይ በጣም ግልጽ አርጎ የሚያሳይ ክፍል ነው ጳውሎስ የተናገረው ቃል ነው ስለ ቤተክርስቲያን ሲጽፍላቸው ህይወት ሰጪነቱ እንዴት እንደሆነ በዚህ ክፍል እንመለከተዋለን ቆላሲያስ ምዕራፍ 1 ከቁጥር 18 እስከ 17 ድረስ እንመለከት እንደዚህ ይላል ኢየሱስ ክርስቶስን ሲገልጠው ማን ነው እርሱም ይላል የማይታይ አምላክ ምሳሌ ነው የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም ማለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯል በማ በኢየሱስ ክርስቶስ ምን ማለት ነው ህይወት ሰጪ ነኝ ብሎ ሲናገር ጌታ ኢየሱስ ይሄን እኮ የሚያሳየው መላእክቶችም ቢሆኑ ህይወት ያላቸው ከሱ የተነሳ ነው ሰውም ቢሆን እግዚአብሔር በመጥቶ የህይወትን እስትንፋስ እፋለበት ብሎ ይናገራል የህይወትን እስትንፋስ ተቀበልን አያችሁ ህይወትኛ ተቀበልን እንጂ በራሳችን የለንም ኢየሱስ ግን እኔ በራሴ ያለኝ ይላል ነው እንግዲህ ዘፍጥረት ላይ እግዚአብሔር ሁሉ ነገር ፈጠረ ብሎ ይናገራል በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ሲናገር እየፈጠረ ያለው ማን ነው ማለት ነው ክርስቶስ ኢየሱስ ነው ህይወት ሰጠ ብሎ ሲናገር ሁሉ ነገር በህይወት ይኖር ብሎ ሲናገር እየሰጠ ያለው ማን ነው ኢየሱስ ክርስቶስ ነው ቆላሲያስ ያነ ነው ሲነግራን አምላክ ነው ክርስቶስ ህይወት የሚሰጥ አምላክ ብቻ ነው መለኮት ነው እንጂ ፍጡር አይሰጥም ፍጡር ተቀባይ ነው ሰጪ አይደለም ኢየሱስ ግን ሰጪ ነው ያም እንደነው ሲያሳየን መለኮትነቱ እንደነው ሲያሳየን ከዛ እንደዚህ ብሎ ይናገራል ከፍጥረት ሁሉ በፊት በኩር ነው በኩሮም ይለውም ካለም እናልባት ለአንዳንድ ሰዎች ኮንፊውዥን ሊፈጥርባቸው ይችላል ነገር ግን ስልጣንን ነው ሲያሳየው ለምሳሌ ኤሳው ለያዕቆብ በኩርናውን ሸጠ ይላል ምን ማለት ነው እሱ ተቀያይሮ ያዕቆብ መጀመሪያ ተወለደ ማለት አይደለም ግን ስልጣኑን ነው ያስረከበው እንደ መጀመሪያ እንደመወለዱ የበኩርና ስልጣን የነበረውስ ቢሆንም ወይም ደግሞ የበኩርና ቦታ የነበረው ቢሆንም ያንን ስፍራውን ግን አልያዘውም ለያዕቆብ ሸጠለት ምን ማለት ነው እሱ የስልጣንን ቃል ነው ሲያሳየው ከፍጥረት ሁሉ በፊት ስልጣን አለው ክርስቶስ ብሎ እየተናገረ ነው ሁሉንም የሚገዛ እሱ ነው ቀጥሎ እንደዚህ ይላል በእርሱና ለእርሱ ተፈጥሯል የተፈጠሩትም በክርስቶስ ኢየሱስ ነው መኖራቸውም ደግሞ ምክንያታቸው ኤግዚስት የሚያደርጉት የሚኖርበት ምክንያታቸው ለክርስቶስ ክብር ነው እርሱም ከሁሉ በፊት ነው ሁሉም በእርሱ ተጋጥሟል ብሎ ይናገራል ይሄም እናየው ቁሳዊው ዓለም በሙሉ መንፈሳዊውም ዓለም በሙሉ ማለት ነው እሱ የሚታየውና የማይታየው በሙሉ ኤግዚስት አድርጎ የኖር ያለው ሊኖር የቻለው ለምንድን ነው ብለን ካለን በክርስቶስ ኢየሱስ ምክንያት ነው እሱ ነው ሁሉንም ቀጥ አድርጎ ይዞት ያለው ኢየሱስ ክርስቶስ አምላክ ነው እንደሰው አይደለም ፍጡርም አይደለም አምላክ የሆነ ጌታ ነው ለዛ ነው ኢየሱስ ክርስቶስን በተቀበል ብለን ስንናገርም እሱ ነው ግን ከዚህ ጋር ደግሞ ተያይዞ ደግሞ የምንማራቸው ትምህርቶች አሉ ጌታ ኢየሱስ በዚሁ ክፍል ላይ በዚሁ በምዕራፍ 5 ቁጥር 24 ላይ ሲነግራቸው ምን አለ ህይወት ለማግኘት ከፈለገ ሰው ወደሱ መቅረብ አለበት ለዛ ነው እኛም ስንሰብክ ስናስተምርም ህይወት የሚገኘው በክርስቶስ ብቻ ነው ይያለን ምንናገርበት ምክንያት ቁጥር 24 ላይ እንደዚህ ይላቸዋል ምዕራፍ 5 ቁጥር 24 ላይ ዮሐንስ ወንጌል ማለት ነው እውነት እላቸዋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ህይወት አለው ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ሲናገራቸው እንመለከታለን እንደገና ደግሞ ቁጥር 25 ላይም ሲናገር እውነት እላቸዋለሁ ሙታን እግዚአብሔር ልጅ ድምጽ የሚሰሙበት ሰዓት ይመጣል እርሱም አይሁን ነው የሚሰሙትም በህይወት ይኖራሉ ይላቸዋል ቁጥር 26 ላይም ደግሞ ሲነግራቸው ይሄን ነው ሐሳብ ነው እንግዲህ ይደግመላቸው አብ በራሱ ህይወት እንዳለው እንደዚሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታል ህይወት ሰጪነቱ ነው ሲሚናገረው መለኮትነቱን ያሳየናል አብሮ ደግሞ ለነማረም የሚያስፈልገን ነገር እኛም ህይወት እንዲኖረን ካስፈልገን መጽሐፉ ሲናገር በኃጢአታችን ምክንያት ሁላችንም ሙታኖች ነን ሰው በሙሉ አዳምና ሔዋን ኃጢአትን ስለሰሩ ሞት የሚባል ነገር በውስጣችን ገብቷል እንዴ ብናስተውለው እንኳን አንድ ጻድ ልጅ ከተወለደባት ደቂቃ ጀምሮ የሞቱ ሰዓት መቁጠር ጀምሯል ልክ ለምሳሌ አንዳንድ ጊዜ ካውንት ዳውን የሚባል ነገር አለ አንድ ትልቅ ኢቨንት ትልቅ ሁኔታ ከመፈጠሩ በፊት ወደ ኋላ ሰዓት ይቆጥራሉ እና ምናልባትም በቃ ሰዓቱ ደርሶ ከዛ 5 ሰከንድ ስትቀረው 5 4 3 2 1 ብሎ 0 ሲል ይጀምራል ልክ እንደሱ የኛም ካውንት ዳውናችን ጀምሯል በራሳችን ህይወት የለንም ልክ ሰው ሲወለድ ወደ ሞቱ ጉዞ ነው ሲጀምረው
ለምንድን በኃጢአት ምክንያት እኛም ደግሞ ህይወት የሚያስፈልገን ከሆነ ህይወት የሚሰጥ ክርስቶስ ብቻ ስለሆነ ያለን እድል ወደ ክርስቶስ መምጣት ብቻ ነው ቅዱሳን ሊሰጡን አይችሉም መላእክቶች ሊሰጡን አይችሉም ايه كفل مياس تمرن يعني نم تمر نوسو ما نم سو براسو هيوت يلوم يتنيوم ملاك براسي هيوت عليهم بلال تناجر يالله ما نو عملك بتشانو أول دمن فسك روس قارب بتشانو سو هيوت أنا من ناقينيو سنزي كريستوس من على هيوت أنا قارب له بكريستوس يسوس كلام من بستكر هيوت بنيا براساتين يلنا لزانو سو كزي كفل قارب براسو ميجانا نيو كفلو تشالو ترى يو بطاله لمن سالي إفيسو مراف فلت كوكو تراراتس كامس درس النم ملكة النزيلال نقدر جن إخبار بمهرتو بالات أجاسله هونه ከወደደን ከፍትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ህይወትን ሰጠን በጸጋ ድናችኋልና ብሎ ይናገራል ህይወት የሚመጣው በማን ነው በክርስቶስ ኢየሱስ ነው እግዚአብሔርም ሲያድነን በማን ነው በክርስቶስ ኢየሱስ ነው ሲያድነን እግዚአብሔር ህይወትን ይሰጣል ምራፍ 3 ዮሐንስም ራሱ ግልጽ አድርጎ ተናግሮታል በዮሐንስ ወንጌል ምራፍ 3 ቁጥር 16 ላይ ሲናገር እንደዚህ ብሏል በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎ ይናገራል ዓለሙን እንዲሁ ወዷል ምን እንዲሆን ህይወት እንዲኖራቸው እንዳንጠፋ ህይወት የሚገኘው ክርስቶስ ዘንድ ነውሱ እግዚአብሔር ለኛ ህይወትን ያዘጋጀልን በክርስቶስ ውስጥ ነው ህይወት እንዲኖረን ካስፈለገን ወደ ክርስቶስ መጠጋት መቻል አለብን ከዛ ግን ክርስቶስ የገለጠላቸው ሶስተኛ ስልጣንም አለ ይሄኛው ተነጋግረን እንደመደማለን ሶስተኛው ደግሞ ምናገኘው ምንድነውሱ በዚሁ በታምራት ውስጥ ያስተማረው ጥልቅ ትምህርት የመፍረድ ስልጣን በሰዎች ሁሉ ላይ ሙታንን አስነስቶ መፍረድ ያለው ማን ነው ብለን ካለን አምላክ ብቻ ነው ያለው የፈጠረን እግዚአብሔር ነው እሱ ከሞት አስነስቶ የሚፈርደው ለሁሉንም ሰው ሰብስቦ መፍረድ የሚችለው አምላክ ነው ያ ስልጣን ያ የመለኮት ስልጣን በክርስቶስ ኢየሱስ ላይ እንዳለ ግልጽ አድርጎ እንደገና ነገራቸው ለምሳሌ ቁጥር 22 እና 23 ላይ ድጋሜ ደም ብናነብ እንደዚህ ይላል ቀደም ያነበብነው ቃል ራሱ ነው እሱ ከዚህ ጋር ስለሚገናኝ ነው ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ወልድን የማያከብር የላከውን አያከብርም ማለት ፍርድን ራሱ ሲሰጠው ለምንድን ነው ብለን ስንል ከአብ ጋር እኩል እንደከበር ነው መጀመሪያ ላይ ያነሳነው ነጥብ ማለት ነው እሱ አብና ወልድ እኩል ክብር አላቸው ብለን የተነጋገርነው ነገር ማለት ነው እሱ በዛ ውስጥ ታዲያ አንድ ላይ የምንመለከተው ምንድነው ያ የተገለጠበት መንገድ እንዴት ነው ብለን ስንል በመፍረድ ውስጥ ነው ኢየሱስ ክርስቶስ ይፈርዳል ወልድ ራሱ ፈራጅ ነው ብሎ ነው ሲናገረው እንደውም ለዛ እንደውም ለመፍረዱ አንዱ መንገድ የሚከፍተው ምንድነው ብለን ስንል ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ የተመላለሰበት አንዱ መንገድ እንደ ሰው ነው የተመላለሰው ሰው ሆኖ በዚህ ምድር ላይ መጥቷል የሰውን ስጋ ለብሷል ሰው ሆኗል አምላክ ነው ከአብ እኩል ነው እኩል አብሮ ተከብሯል እንደገና ደግሞ ምድር ላይ ደግሞ ራሱን ባዶ አድርጎ ወርዶ ደግሞ ሰው ሆኖ እንደ ሰው ደግሞ ተመላልሷል ራሱን ባዶ አድርገ ብሎ የሚናገረው ቃል ማለት ነው በዛው ስታዲ አንደኛው የሚሰጠን ነገር ምንድነው እንደኛ ሰው ሆኖ ስለተመላለሰ ችግራችን ይገባዋል ብለን ባለፈውም ደግሞ ተነጋግረናል እንደኛ እንደ ሰው ሆኖ ስለተፈተነ ችግራችን ይገባዋል ይላል ችግራችን የሚገባው ሰው ሆኖ የተመላለሰ አምላክ የሆነው ክርስቶስ ኢየሱስ ሰው ሆኖ ስለተመላለሰ መፍረድ ይችላል በሰዎች ሁሉ ላይ ለዛ ነው ቁጥር 27 ምዕራፍ 5 ቁጥር 27 ላይ ሲናገር እንደዚህ ይላል የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ብሎ ይናገራል ምዕራፍ 5 ቁጥር 24 ላይ ሲናገር ስለፍርዱ ሲናገር እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ህይወት አለው ከሞት ወደ ተሻገረ እንጂ ወደ ፍርድ አይመጣም ብሎ ይናገራል ምን ማለት ነው እሱ ካመነን ከዛ ፍርድ እናመልጣለን አይፈረድብንም ካላመነን ግን ምን ይሆናል ይፈረድብናል አለማመን ራሱ ያስፈርዳል ክርስቶስ ኢየሱስ ፈራጅ ነው ብለሰነ ለዛ ነው በክርስቶስ ኢየሱስ ሰው ካላመነ በስተቀር በፍርድ ስር ነው ብለንም እናስተምርበት የመለኮትነቱ መገለጫም ነው መዳንም ደግሞ ከፈለግን ነው በሱ ላይ ማመን ያስፈልገናል ካላመነን በፍርድ ስር ነን ያለነው መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን ወደ ኋላ እንደው እንመለስና ምዕራፍ 3ን ከማሙሻ ጋር ተመልክተነው ነበር ነገር ግን ወደ ኋላ ተመልሰን ደግሞ ምዕራፍ 3 ቁጥር 18 ላይ እንደገና ያለውን ክፍል ራሱ ብናስተውስ እንደዚህ ይላል በሱ የሚያምን ይላል ሲናገር አይፈረድበትም በማያመን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ብሎ ቃሉ ይናገራል እንደውም ምዕራፍ 3 ላይ ያለው ክፍል የሚያሳየው ምንድነው እሱ ፍርዱ ራሱ የሚጀምር ወደፊት አይደለም አሁን ራሱ በፍርድ ስር ነው እሱ ምን ገባው ለምንድን በክርስቶስ ኢየሱስ ስላላመነን የሚያመን ሰው ነው እሱ የማይፈረድበት ክርስቶስ ኢየሱስ ይፈርዳል ብሎ ከዛ ሁሉ የሚናገረው ነገር በማያምኑ ሰዎች ላይ ነው እሱ የሚፈርድባቸው በሚያምኑ ሰዎች ላይ ግን ከፍርድ ወደ ህይወት ያመልጣሉ
ግን ይሄ ብቻ ደሞ አይደለም በክፉ አራጊ ሰዎችም ላይ ጭምር ይፈራል ጌታ ምዕራፍ 5 ከቁጥር 28 እስከ 29 ድረስ እንመለከት እንደዚህ ብሎ ይናገራል በመቃብር ያሉት ሁሉ ድምጹን የሚሰሙበት ሰዓት ይመጣል መልካምም ያደረጉ በነገራችን ላይ ሁሉ ሲል ሁሉንም ነው የሚጠቀለው እኛንም ሁላችንም ያመንንም ያላመንነው ሁላችንም እንነሳለን ቃሉ ሲናገር ያመንን ቀድመን ነው ምንነሳው ግን ሁሉም ይነሳሉ ከዛሰ መልካም ያደረጉ ለህይወትን ሳይ ክፉም ያደረጉ ለፍርድን ሳይ ይወጣሉና በዚህ አታደንቁ ብሎ ተናገራቸው ያ ፍርድ በክርስቶስ ኢየሱስ ይከናወናል አምላክ ነው እንደ አምላክ ይፈርዳል ነገር ግን አንዳንድ ጊዜ ግን ምንነሳሳተው ነገር አለ ምናልባት ላላመኑ ሰዎች ስላላማመናቸው እንደሚፈርድባቸው ስለሰዎች ስንሰብክ እኛ ምንን ሰዎች ምንረሳው ነገር አለ የኛ ሥራ እንደሚመዘን ራሱን ረሳዋለን መጽሐፍ ቅዱስ ይናገር ስለ ሁሉም ነው የሚናገረው ክፉ በሚያደርግ ሰው ሁሉ ላይ እግዚአብሔር ይፈርዳል አመኛለሁ ይምልም ቢሆን ክፉ ካደረገ ጌታ ኢየሱስ ቀን የሆነ ፍርድን ይፈርድበታል ጻድቅ ፈራጅ ነውናሱ ስለ ክፋቱ ፍርድን ይሰጣዋል እንደውም እንደ ያዕቆብ መሰረት ከሆነ ከሥራ የተለየ እምነት የሞተ ነው እሱ የሚለው ስለዚህ ምንድነው ምን ማለት ነው እሱ እኔም ራሴ አመኛለሁ ይያልኩኝ ሥራዬ ካልተለወጠ ችግር አለ ማለት ነው ሥራችን መለወጥ አለበት ለምንድን እንዳይፈረድብን ያመንንም ሰዎች ራሳችን እንደዚህ ላል ቃሉ ሲናገር ዕብራውያን ያለውን ቃል ላንሳ ዕብራውያን ምዕራፍ 10 ቁጥር 26 ላይ የሚናገር ቃል አለ እንደዚህ ብሎ ይናገራል ዕብራውያን ምዕራፍ 10 ቁጥር 26 እውነት የእውነትን ዕውቀት ከተቀበለን በኋላ ወደን ኃጢያት ብናደርክ ወይንም ወደን ክፉ ብናደርክ በየለበለው ወደን ኃጢያት ብናደርክ ከእንግዲህ ወዲህ ስለ ኃጢያት መስዋዕት አይቀርበልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው ሰዓት ብርታት አለ ብሎ ይናገራል ለማን ያስጠነቀቀው ብለን ብንል ለምናምን ለኛ ሰዎች ነው ሲተናገረው ለሚያምነው ለማያምነው ነው ይሄ ነገር የሚሰራው ክፉ ካደረገን እግዚአብሔር ለከፋቱ ይሰጣል ወንም ደግሞ ራእይ ምዕራፍ 22 ቁጥር 11 ላይ ሲናገር እንደዚህ ብሎ ይናገራል ጌታ ኢየሱስ የተናገረው ነው ደሞ አስተውሱ የራእይ መጽሐፍ ሲጻፍ የተጻፈው ለአላማኞች አይደለም ወይም ደግሞ በውጪ ላሉ ሰዎች አይደለም ለቤተ ክርስቲያን የተጻፈላት ሰባት ቤተ ክርስቲያንን መርጦ ጌታ ኢየሱስ ለነዛ ለቤተ ክርስቲያን የተናገራቸው ስለዚህ ለሚያምኑ ሰዎች የተነገረ ንግግር ነው ጌታ ኢየሱስ ራሱ በሐዋርያትም የተነገረ በቅዱሳን የተነገረ አይደለም ራሱ ክርስቶስ ራሱ በራእይ ለዮሐንስ ተገልጦለት የተናገረው ቀጥተኛ ንግግሩ ነው እንደዚህ አለ ራእይ ምዕራፍ 22 ቁጥር 11 ላይ አመጸኛው ወደፊት ያመጽ እርኩሱም ወደፊት ይርከስ ጻድቁም ወደፊት ጽድቅ ያደርግ ቅዱሱም ወደፊት ይቀደስ አለ እነሆ በቶሎ መጣለሁ ማን ነው የሚናገረው ኢየሱስ ለእያንዳንዱም እንደ ሥራው መጠን እከፈል ዘንድ ዋጋዬ ከኔ ጋር አለ ብሎ ተናገረ ለቤተ ክርስቲያን ለእያንዳንዳችን እንደ ሥራችን መጠን ይከፍለን ዘንድ ክርስቶስ ይፈርዳል ብለ ስንናገር ለማያምኑ ሰዎች ስላለማመናቸው ኦሬዲ አሁን ራሱ ተፈርዶባቸዋል የሚለው ያላመነን ሰዎች ካለን በክርስቶስ እመኑ ያመነሳ ሰዎች ብለን ስንል ደግሞ ማመናችን ክፉ ለመስራት መደበቂያ አይደለም ወይንም ደግሞ ክፉ ለመስራት ፍቃድ አይደለም በዛው ውስጥ ያገኘነው ማመናችን ከክፉ ስራችን መለወጫችን ነው እምነታችን ራሱ ይለውጣናል ከሥራ የተለየ እምነት ብሎ የሚናገር እሱ ነው በክፉ ነገር አሁን አናምንም በክርስቶስ ስላመነን ህይወታችን አብሮ መለወጥ አለበት ክፉ ከሰራን ግን በአማኙ ላይም ክርስቶስ ይፈርዳል ጻድቅ ፍርዱ አይቀየርም ምክንያቱም ክፉ ስራችን እምነታችን አጥፍቶታል ወይንም ደግሞ እንዳላመንን ያሳያል ክፉ ስራችን ስለዚህ እንግዲህ በዚህ ክፍለ ጌታ ኢየሱስ ተጠቅሞ ያንን ተአምራት ተጠቅሞ እነዚህን ጥልቅ ነገሮች አስተምሯል መጀመሪያ ክርስቶስ ኢየሱስ ከአብ እኩል ይከበራል እኩል ነው ሁለተኛ ጌታ ኢየሱስ ልክ አብ በራሱ ህይወት እንዳለው እንደሚሰጥ ክርስቶስም የህይወት ምንጭ ነው የህይወት ምንጭ ከመለኮት ብቻ ነው ህይወት የሚገኘው የህይወት ምንጭ ነው ብሎ ተናገረ ህይወት ለማግኘት ወደ ክርስቶስ መጠጋትና ማመን አለብን ሶስተኛ ደግሞ ክርስቶስ ኢየሱስ አምላክ ነው በሰዎች ሁሉ ላይ ይፈርዳል ይፈርዳል ስንል ለማያምኑ ሰዎች ስላለማመናቸው ይፈረዳል ከዛሳ የምናምን ማናምን ሁሉም ሰው ማለት ነው እሱ ለክፉ ስራው እግዚአብሔር ምላሽን ይሰጣል ጌታ ኢየሱስ ይፈርዳል በፍርድስ ነው ያለነው ስለዚህ እንግዲህ ራሳችንን እንመልከት ክርስቶስን በትክክል እንመልከተው እንደ መለኮትነቱ እንመልከተው እንደ ህይወት ምንጭነቱ እንመልከተው እንደገናም ደግሞ ይሄንን ቃል ስናውቅ ስራችንን እናስተካክለው በእግዚአብሔር ፊት በመልካም ስራችን እንታወቅ ቅዱሳን እንሁን የመጽሐፍ ቅዱስ ትምህርት ቅዱስ እንደሆነ በጣም ያስተምራል አይደል? እግዚአብሔር ይሄን እናበጀርዳል። እንግዲህ የፕሮግራማችን ተመልካቾች ለዛሬ የነበረን ዝግጅት በዚህ አጠናቀናል። እግዚአብሔር አምላክ እንዳስተማራችሁ እንደተናገራችሁ ተስፋ እናደርጋለን። ስለ ፕሮግራማችን ያላችሁን ሐሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በሚታዩት ስልክ ቁጥርና ኢሜል ብትልኩልን ይደርሰናል። ያለፉትን ፕሮግራሞቻችንን ለመከታተል ለምትፈልጉ ሁሉ ደግሞ በፌስቡክ ፔጃችንና ስትሪም ኦፍ ላይፍ ቲቪ ብላችሁ ብትገቡ ታገኙናላችሁ።
እግዚአብሔር አምላክ ዘመናችሁን ይባርክ መልካም ሳምንት